በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ጸጋው ባለጸግነት ተሰጣችሁ ምሕረቱን ያገነነላችሁ እግዚአብሔር ልጆች በእያላችሁበት ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክ ጌታችን ኢየሱስ ክርስቶስ ከሰማ አባቱ ከአብና ከሕያው መንፈሱ ጋራ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ባለፈው ለስቱዲዮ ግንባታ አዳታችሁን ጠይቄ ነበር። ወጫችሁ የሚያስፈልገኝን ታግዙኝ አጠገብ ቆማችኋል። እግዚአብሔር ይስጥልኝ። በርግጥ የምፈልገው ነገር ተሟልቷል ባልልም የተወሰነ 80%ቱን በእናንተ እርዳታ አሳክቻለሁ። ሌላውን ደግሞ እግዚአብሔር ያግዘናል። ላገዛችሁ ለረዳችሁኝ ሁሉ በእውነት ከልቤ ምስጋና አቀርባለሁኝ። እግዚአብሔር ከእናንተ ጋራ ከቤታችሁ ጋራ ይሁን። አሁን የምንማረው ዛሬ የማካፍላችሁ የመጽሐፍ ቅዱስ ላይ እንዳይበሉ የሚከለከሉ ነገሮች ነበሩና እግዚአብሔር ለምንድን ነው ያንን የከለከለው? እነዚህ ነገሮች ከጥንት ጀምሮ በተለይ እስራኤላዊ ካልሆነው ዓለም ውጭ ባለው ሕዝብ ዘንድ እንደ ውዝግብ መነሻ ናቸው። እግዚአብሔር ይህን ሲከለክል ንጹሕ የሚባለውን ይህን ብሎ ይህ ደግሞ የተፈቀደ አይደለም ብሎ ሲል እግዚአብሔር በራሱ ምክንያት እንደሆነ ሳይንስ ሳይቀር ያረጋገጠው እውነት ነው። መርጠን የምንበላቸው ለሰውነታችን ጤና፣ ለሰውነታችን፣ ለአጥንታችን፣ ለስጋችን ጥቅም የሚውሉ ሲሆኑ ዝም ብለን ያገኘነውን ስንበላ ደግሞ አደገኛ የሆኑ መርዛማ የሆኑ ተፈጥሯዊ ስጋዎች ሰውነታችንን፣ ጤናችንን ስለሚጎዱ ነው። በተለይ በጥንት ዘመን ሕክምናም የለም። ተስቦ በሽታ በሰፊው ተላላፊ በሽታዎች ይመጣሉ እና እግዚአብሔር ህዝቡን የሚበሉትን በመቆጣጠር ከበሽታ ሊጠብቃቸው ይፈልግ እንደነበረ በኋላ ሳይንስ የሚያጠናው ጥናት ያመለክታል። በአብዛኛው ንጹህ ተብለው የተፈቀዱ ምግቦች አመንዣጊዎች እና ሸኮና ክፍት የሚባሉት ናቸው። እነዚህም በአብዛኛው ሳር በሊታዎች ናቸው። እኛ በልተን ማናመነዥገውን አመንጭገው ወደ ስጋነት ቀይረው ለእኛ ጥቅም የሚሰጥ ምግብ የሚያዘጋጁ ናቸው። እግዚአብሔር ደግሞ አትብሉ ብሎ የከለከላቸው አብዛኞቹ ስጋ በሊታዎችንና ይሄ ጥንብ የሚባለውን ቆሻሻውን የሞተን በደን የሚመገቡትን ነው። እነዚህ ለበሽታ መተላለፊያ በጣም አደገኛ የሆነ የሞቱ እንስሶችን የሚመገቡ በደማቸው ውስጥ አደገኛ ቫይረስ፣ አደገኛ ባክቴሪያ ስላለ ይሄ ደግሞ ጤናችንን የሚጎዳ ስለሆነ ነው። ለምሳሌ ጥንብ አንሳዎች እንዳይበሉ በጥብቅ የተከለከሉ ናቸው። ምክንያቱም እነዚህ አደገኛ በሽታዎችን ወደ ሰው ሊያስተላለፉ ስለሚችሉ ነው። እንደገና ውሃ ውስጥ ያሉ አደገኛ ጀርሞችን፣ ወርዞችን፣ ኬሚካሎችን የሚያጠራቅሙ ተበልተው እንዳይበሉ የተከለከሉ ደግሞ እንደዚሁ የውሃ እንስሶች አሉ። እነዚህን መመገብ ማለት እኛ ቆሻሻ የምንጠርግበትን ማሽን እንደመመገብ አይነት ነው። በጣም አደገኛ ሰውነታችንን የሚጎዱ መጥፎ ንጥረ ነገሮች በስጋቸው ውስጥ በጮማቸው ውስጥ ስለሚገኙ ነው። በቅርቡ ደቡባዊ ቻይና ተነስቶ የነበረው የመተንፈሻን አካል የሚጎዳው ሳስ የሚባለውን በሽታ ታስታውሱት ይሆናል። እና ይሄ በሽታ እንዳይበሉ ከተከለከሉ እንስሶች ወደ ሰው የተዛመደ ወይም የተላለፈ መሆኑን የሳይንስ ባለሙያዎች ደርሰውበታል። የዚህ በሽታ መነሻ ድመት መሳይ እንስሳት ሲቪት ካት የሚባል እንደሆነ ተደርሶበታል። እና ዛሬ በእርግጥ ሳይንሱ ዓለም በጣም አድጓል። በሽታ ለመከላከል የምንችልበት አቅም ላይ ደርሰናል። ግን ጥንት የነበሩ ህዝቦች እነዚህን የመሳሰሉ አደገኛ በሽታዎች ሲመጡባቸው ዝም ብለው ያልቁ ነበር። ስለዚህ እግዚአብሔር ለህዝቡ ጤና መጠንቀቅ ነበረበት። አሁን የአሳማ ስጋ ለምሳሌ በዛ ዘመን እንዳይበላ ይከለከል ነበር። ለምንድን ነው? ትራይኪኖስ የተባለ በሽታ ከአሳማ ካልበሰለ አሳማ ስጋ በደንብ ካልበሰለ
ያሳማ ስጋ የሚመጣ በሽታ ነው። ከተገኛ ተል የሚመጣ በጣም አደገኛ ገዳይ የሆነ በሽታ ነው። ስለዚህ ከዚህ ተነሳ ያሳማ ስጋ እንዳይበላ ተከልክሏል በመጽሐፍ ቅዱስና ብዙ ምክንያቶች አሉት እግዚአብሔር። ከእንስሶች ውጪ ደግሞ ለምሳሌ ከሚበሉት ለምሳሌ በሰኮና ደፍ ክፍት ሆኖት የሚያመነጅኩት ንሳት እንድንበላ በነደረግም ግን እነሱንም ስንበላ ራሱ መርጠን መመገብ እንደሚገባ ያሳያል። ለምሳሌ በዘሌዋውያን መጽሐፍ ምዕራፍ 7:23 ላይ የበሬ ወይም የላም የበግ ወይም የፍየል ስብ አትብሉ ይላል። ያ ማለት ጾም አትብሉ ማለት ነው። ምንም ቢያደርግም ጾም አይሻላል ያንን እየተረተን ያገኘነውን ሁሉ ስብ እየተመገብን ከትንሽ ጊዜ በኋላ በከፍተኛ ደም ግፊት በኮሌስትሮል በሽታ ተይዘን እና ብዙ ወገኖቻችን አካለ ስንኩል እንዲሆኑ እንዲሞቱ ምክንያት የሆነ አደገኛ ገዳይ በሽታ እንደሆነ እናውቃለን። የዚህ በሽታ መነሻ ስብ በሰውነታችን ሲከማች የሚመጣ ነው። ይሄ ስብ ደግሞ በሳይንስ ምንድነው የሚባለው? ስብ ማለት ወይም ጮማ ማለት የአንድ እንስሳት መርዛማ ነገር የተከማችበት ቦታ ነው። እና በአጠቃላይ እንስሳዎች የሚመገባቸው ምግቦች ሰውነታቸው ሲያጣራ ባዕድ ኬሚካሎች መርዛማ ነገሮችን ሁሉ ሰብስቦ ጮማ ነው የሚያደርጋቸው ማለት ነው። ያ ጮማ ወይም ስብ እግዚአብሔር ስቡ እንዲቃጠል እንጂ እንዳይበላ ሲያዝ በዚህ ምክንያት ነው። ካንሰር ሊያስከትሉ የሚችሉ አደገኛ ከበክለት የሚመጡ ኬሚካሎች አሉ በጮማ ውስጥ። እነዚህ ነገሮች እግዚአብሔር አስቀድሞ ስለሚያውቅ ሰዎች ለሚመገባቸው ምግቦች ጥንቃቄ ማድረግ እንደሚገባቸው ያሳያል። ለምን? እግዚአብሔር ሐኪማችን ነው፣ መድኃኒታችን። ኢየሱስ ማለት ሐኪም አይደል? መድኃኒታችን ነው። እና ሐኪም ሁልጊዜ ካከመን በኋላ መብላት የሌለበትና ያለበትን ደግሞ ይነግረናል። ለምን? ጤነኞች ሆነን እንድንቀጥል። ዝም ብለና የለም ብለን የምንቀጥል ከሆነ የዛው የተመገብነው ምግብ ውጤት ተካፋዮች እንሆናለን ማለት ነው። በሽታም ከሆነ በሽታ እንደዚሁ፣ ስትሮክም ከሆነ አካለ ስንኩል መሆንም ከሆነ ያንኑ እንቀበላለን ማለት ነው። እግዚአብሔር አስቀድሞ ከሳይንስ ልሂቃን በፊት ለሰውነት ጤነኛ የሆኑ ምግቦችን ለይቶ ሰፍሮ መጽሐፍ ቅዱስ ላይ እንዳስቀመጠልን እናያለን። ሌላው እጅግ አስገራሚው ነገር ደም ነው። ደም ሆነም ጮማ እንዳትበሉ፣ ይሄ ለእናንተና ልጆቻችሁ የዘላለም ሕግ ይሆናል ይላል በዘሌዋውያን 3:17 ላይ። ደም እንዳይበላ የሚከለከልበት ምክንያት ምን ይመስላችኋል? ሁለት ምክንያቶች አሉት። አንደኛ መንፈሳዊ ምክንያቱ ምንድን ነው? የነፍስ በደም ታድራለች። እንስሳቶች ደመ ነፍስ ነው ያላቸው፣ ህልውናቸው ደም ነው። ስለዚህ በደም ውስጥ ያለች ነፍሳቸው ደም ነፍስን ስለምትወክል ነፍስን እንደመብላት ነው። የሰውንም የእንስሳትንም ደም ማፍሰስ ወይም መብላት በጣም ከባድ የሆነ ስህተት ነው። ጌታችን ኢየሱስ ክርስቶስ ደሙን ሰጠን ሲባል ነፍሱን ሰጠን ማለት ነው። ደም በነፍስ ነፍስ በደም ስለሚያድር ይህ አንደኛው መንፈሳዊ ትርጉም ነው። ሁለተኛው ግን ደም ለብዙ አይነት ባክቴሪያዎች መኖሪያ ነው። እንደምታውቁት ብዙ ጊዜ በሽታ የሚያመጡ ተዋሳያንን ለመመርመር ወደ ላብራቶሪ ስንሄድ ደማችንን ቀድተው ነው የሚያነቡት። ከደማችን በጣም ብዙ ያለብንን በሽታ ለማወቅ የደማችንን ሁኔታ ነው የሚያዩት። እና ይሄ ምንድን ነው? ደም የበሽታ መተላለፊያ ተዋሳያን እንደሚሸከም ያሳያል። ስለዚህ እነዚህ የጥንት ሰዎች ደም ሲመገቡ በሽተኞች ይሆናሉ፣ ያ በሽታ ደግሞ ሊገላቸው ይችላል። እና ከዚህ የተነሳ ደም እንዳይመገቡ ይከለከል ነበር ማለት ነው። በጥንት ዘመን የነበሩ የአህዛብ ደምን የመጠጣት ልማድ ባህል ነበራቸው። እኛም ሀገር አልፎ አልፎ አንዳንድ ብሔረሰቦች አካባቢ እንደዚህ አይነት ልማድ አለ። ነገር ግን እስራኤላውያን ከደም እንዲታቀቡ በተደጋጋሚ እግዚአብሔር የተናገረው ለዚህ ነው። ብዙ ቦታ ዘሌዋውያን 9:4 ላይ፣ የሐዋርያት ሥራ በአዲስ ኪዳን 15:20 ላይ ከደም እንዲታቀቡ ክርስቲያኖች አስተምረዋል ሐዋርያት። ለምንድን ነው? ዘመናዊ ሳይንስ ሳይቀር ደግሞ አሁን ባለንበት ዓለም ደም መጠጣት በጣም አደገኛ መሆኑን አበክሮ ያሳያል። ኤችአይቪ ኤድስ፣ ጉበት በሽታን የመሳሰሉ አደገኛ በሽታዎች በደም በኩል ወደ ሰው እንደሚገቡ እናውቃለን።
እንግዲህ ይሄ እግዚአብሔር ለአመጋገባችን ምን ያህል እንዳሰበልን ነው የሚያሳየው። ብዙ ጊዜ መጽሐፍ ቅዱስ ምሳሌ 23 ታያ ላይ ስጋንና ወይን ጠጅን ማብዛት እንደማይገባ ያሳያል። ወይን ጠጅ ያው ብዙ ጊዜ ብዙ የሚያሰክር መጠጥ የሚጠጡ አልኮል የሚጠጡ ሰዎች ለጉበት በሽታ የሚጋለጡ መሆናቸውን እናውቃለን። ለጤና ጠንቅ መሆኑን እናውቃለን። ሙሉ ለሙሉ አይጠጣም ማለት ሳይሆን በልክ ግን መጠጣት እንደሚገባ ያስተምራል እግዚአብሔር ቃልም። ቅዱስ ጳውሎስም ለጢሞቴዎስ ጥቂት ወይን ጠጅ ስለሆድ ህመም ጠጣ በማለት ጥቂት በልክ መጠጣት እንደሚገባ ያስተምራል። ወይን ጠጅን በመጠጣት የሚዘገዩም ሰዎች ምን አይነት ጣጣ እንደሚመጣባቸው በምሳሌ መጽሐፍ ተገልጧል። ስጋ መብላት እንደዚህ ሆኖ በልክ መመገብ ያስፈልጋል። ምክንያቱም ስጋ ሰውነታችን ውስጥ አሲድን የሚጨምር ነውና ይሄ ደግሞ ለጤናችን ጠንቅ ነው። እናም ብዙ ሐኪሞች አትክልት ተመጋቢዎች እንድንሆን ይመክራሉ። ብዙዎችም በሰለጠነ ዓለም የሚኖሩ ጤና ላይ የሚሰሩ ባለሙያዎች አትክልት ተመጋቢዎች ናቸው። የጥንትም ዘመን ሰዎች እስከ ኖህ ዘመን ድረስ የነበሩ ሰዎች አትክልት ተመጋቢዎች ነበሩ። ከአዳም ጀምሮ እስከ ኖህ ድረስ እድሜያቸው እንግዲህ ምን ያህል እንደነበር ታውቃላችሁ? ከ600 ጀምሮ እስከ 900 ዓመት ይኖሩ የነበሩ ናቸው። እና እነዚህ ሰዎች ያን ያህል ዓመት ለምን ኖሩ ብለን ስናስብ ከብዙ ነገር አንጻር እናየዋለን። አንደኛ ስጋ ተመጋቢዎች አልነበሩም። ሁለተኛ ምድር ኦርጋኒክ ነበረች። በሰው ሰራሽ ንጥረ ነገር የተሞላ መሬት አልነበረ የሚኖርበት መሬት ፍጹም ንጹህ ኦርጋኒክ የነበረ ስለነበረ የሚመገቡት ምግብ ኦርጋኒክ ምግብ ነበር። ያልተበከለ አየር ነበራቸው። ከእግዚአብሔር ጋር ደግሞ ቀረብ ያለ ግንኙነት ነበራቸው። እነዚህ ምክንያቶች እድሜያቸውን ለብዙ ዘመን እንዲቆዩ ያደርጓቸዋል እና በጣም ከሸመገሉ ለምሳሌ 253 ምናምን ዓመት ከሞላቸው በኋላ ሁሉ ይወልዱ ነበር እና አይደክሙም ነበር። በዚህ ልክ እድሜያቸውም ጥንካሬያቸውም ብርቱ ነበር። በኋላ ስጋ መብላት የተፈቀደው ከኖህ የጥፋት ውሃ በኋላ ነው። ከዛ ዘመን ጀምሮ የሰው ልጅ እድሜ ማክሲመሙ 120 ዓመት እንዲሆን ሆነ። እንዴት አድርጎ ስጋ መብላት የሰውን እድሜ እንዳወረደው ተመልከቱ። መቼም ይህን ስናገር ስጋ አትብሉ እያልኩ አይደለም። ሁሉን ነገር በልክ ማድረግ ይገባል። ግን ለጤናችን ምን ያህል ጠንቅ እንደሆነ ነው የሚያሳየው። በዘፍጥረት 9:3 አንብቡት። አሁን እንዳልኩት ሀሳብ አሁን በተለይ ደግሞ ወደዚህ ወደ አለንበት 21ኛ ክፍለ ዘመን ደግሞ የሰው ልጅ እድሜ ከ120 አይደለም 70ና 80 ከዛ የሚያልፍ አልሆነም። እዛም ለመድረስ ብዙ ትግል ይፈልጋል። ለምን? አብዛኛው ምግቦቻችን ሰው ሰራሽ ናቸው፣ ፋብሪካ የተመረቱ ናቸው። በዚህ ምክንያት ለካንሰርና ለአደገኛ በሽታዎች የተጋለጠ አድርጎናልና አመጋገባችን እግዚአብሔር እንዳሰበው በጥንቃቄ መሆን ይገባል። እኛ መኖር የሚገባል ለራሳችን ብቻ ሳይሆን ለልጆቻችንም ጭምር ነው እና በጣም መጠንቀቅ ስላለብን እግዚአብሔር በመጽሐፍ ቅዱስ ላይ ተጠንቅቆ እንዳስተዳደረ እስራኤልን እንመለከታለን። ሌላው በጣም የሚገርማችሁን ነገር ልንገራችሁ። በመጽሐፍ ቅዱስ በዘሌዋውያን መጽሐፍ ምዕራፍ 13:15 ላይ የሞተ እንስሳ የሚነካ ሰው ልብሱን እንኳ የነካ ወይም አንድ ነገሩ የነካ ፈሳሹን የነካ ማንም ሰው በሚገባ እንዲታጠብ ልብሱንም ጭምር እንዲያጥብ፣ ይህን ሲያደርግ ከሌሎች ሰዎች ጋር እንዳይነካካ ሕጉ ይከለክላል። ያው በድን መንካት ያረክሳል ይላል። ማርከስ ምንድን ነው? አሁን መርከስ ማለት መበከል ማለት ነው። እንግዲህ የሞተ እንስሳ እንዴት አይነት የተበከለ ስጋ እንዳለው በአጠቃላይ የሞተ ነገር ምን አይነት አደገኛ እንደሆነ እናውቃለን፣ እንዴት እንደሚበከል እናውቃለን። እና አሁን በዚህ በስልጠነው ዓለም የታመመ ሰው የሞተ ሰው የገባበት ቤት እንዴት አድርጎ እንደሚጸዳ ኬሚካል እንደሚረጭ እናውቃለን። ኢቦላ ለምሳሌ ይህን በመሰለ ንክኪ የተከሰተ በሽታ ነው። በጣም ብዙ ሰዎችን የገደለ በሽታ ነው እና እንደዚህ አይነት አደገኛ ጎጂ የሆኑ ቫይረሶች እና ባክቴሪያዎች ከሞቱ እንስሶች ስለሚመጡ ከሞተ ነገር ስለሚመጡ የጥንት እስራኤላውያን የሞተ ነገርን ሲነኩ እንዲታጠቡ ሕግ ያዝ ነበር።
ሌላው በስነ ተዋልዶ ላይ እግዚአብሔር የነበረውን አቋም በጥንት እንመለከታለን። ለምሳሌ እናቶች ሲወልዱ በመጽሐፍ ቅዱስ ያው ጫና የተደረገባቸው ሊመስል ይችላል፣ ግን ምንድነው የሚለው በዘሌዋውያን 12:2 ላይ ቁጥር 2 ላይ ወንድ ልጅ የወለደች እናት ከወለደችበት ቀን ጀምሮ 33 ቀናት የመንጻት ጊዜ ይሰጣታል፣ ሴት ልጅ የወለደች እናት ደግሞ 66 ቀናት የመንጻት ጊዜ ይሰጣታል። ነገር ግን ይህ ከዘመናዊ ጨቅላ ህጻናት እንክብካቤ የጤና አጠባበቅ ሳይንሳዊ ግኝቶች አንጻር ደግሞ በጣም የሚግባባ ነው። አዲስ ልጅ ወለደች አራስ የመንጻት ጊዜ የሚሰጣት ከቦሰዎች ጋር እንዳትገናኝ፣ እሷን የነካ ከእሷ ጋር ከደም ጋር የተገናኘ አመጣሪ የወለደችው ብዙ ደም ታለች፣ ጤናዋ እንዳይታወቅ ከሰዎች ጋር ስትነካካ እና ከንክኪ ለማራቅና የወለደችውንም ልጅ ጭምር አዲስ ህፃን ነው ጨቅላ ነው በዙሪያው ካሉ አደገኛ ተዋሰን ከተሸከሙ ሰዎች እንዲርቅ እናት በእነዚህ ቀናቱ ቤት እንድትቀመጥ እግዚአብሔር ይህንን ህግ እንግዲህ አስቀምጦ ነበር ማለት ነው። ሌላው ደግሞ ሴት ልጅ 33 ዓመት 33 ቀን እና 66 ቀን ቤት ስታርፍ ከከባባድ ስራዎች እንድታርፍ ጊዜ ይሰጣታል። ትታረሳለች፣ ትጠገናለች። ምክንያቱም እርግዝና ጊዜ ከባድ ነው። የእርግዝና ጊዜ በጣም ከባድ ነው። ብዙ ድካም አለበት። ወገቧ መጠገን አለበት። ሰውነቷ በደንብ መጠገን አለበት። ሰውነቷ ውስጥ የነበረውን አጠቃላይ ምግብ ልጇ ተካፍሏት ነው የኖረው። ስለዚህ ተቀምጣ ታረሳ እንድትወጣ ስላሰበ እግዚአብሔር ወንድ የወለደች 40 ቀን ሴት የወለደች 80 ቀን ቤት እንድትቀመጥ ሆኗል ማለት ነው። ከዛ ውጭ ቤተ መቅደስ እንዳትገባ የሚከለክል የነበረው ህጉ ብዙ ጊዜ ከዚህ ከአሉታዊ ሀሳብ ጋር ሰዎች ተረጉሙታል እንጂ እሷም ልጇም ህፃን ልጅ ነው ገና ለውጩ አካባቢ ገና ተጋላጭ አይደለም እና በሽታዎች እንዳያጋጥሙ ሰው ሲሰበሰብ የሚመጣ የትንፋሽ በሽታ አለ፣ የንክኪ በሽታ አለ። እነዚህ ነገሮች እንዳይመጡባት ሴት ልጅ 40 እና 80 ቀን ቤት እንድትቀመጥ አዟል መጽሐፍ ቅዱስ። እና እግዚአብሔር ያደረገውን ነገር በጣም በቅንነት ስንረዳው እጅግ በጣም ጠቃሚና አሳማኝ መሆኑን እናያለን። አብርሃም ልጆቹን እንዲገርዝ ሲታዘዝ በዘፍጥረት መጽሐፍ 17:2 ላይ ማንም ሳይንሳዊ ምክንያት ይኖረዋል ብሎ አያስብም። እግዚአብሔር ግን የሳይንስን ህግ ተከትሎ ነው ልጆቹ በስምንተኛው ቀን እንዲገረዙ የተወሰነው ማለት ነው። ለምንድነው? ልጆች እስከ ስምንተኛው ቀን ድረስ ደም የመርጋት ችሎታቸው ዝቅተኛ ነው። ወደ ከፍተኛው ደረጃ የሚደርሰው 8 ቀን ከሞላቸው ጀምሮ ነው። ያ ማለት ሸለፍታቸው ሲቆረጥ ደማቸው ከፈሰሰ በኋላ ደሙ ረክቶ ቁስሉን ለመዝጋት ይችላል ማለት ነው። 8 ቀን ሳይሞላቸው ከሆነ ግን ደማቸው የመርጋት አቅም ስለሌለው በደም መፍሰስ በሽታ ሊሞቱ ስለሚችል ነው። ሌላው በጣም አስገራሚውን ነገር ደግሞ ላካፍላችሁ። ዘመዴን ባገባ እስከዝኔን ባገባ ወንድሜን እህቴን ለምንድን ነው እግዚአብሔር የቅርብ ዘመድን እንዳናገባ ይከለከለን የሚለውን ደግሞ በደንብ እንድታውቁት ያስፈልጋል። የስጋ ጋብቻ፣ የስጋ ዝምድና ጋብቻ ብዙ ችግር እንዳለበት ሳይንስም አረጋግጧል። በተለይ በአረብ ሀገር አካባቢ ታውቃላችሁ፣ አረብ ሀገር ያላችሁም ሰዎች የስጋ ዘመዶቻቸውን ከዘኖቻቸውን ነው የሚያገቡት ብዙዎቹ። እና በብዙ የአረብ ቤተሰቦች ውስጥ አካለ ስንኮን የሆኑ ልጆች አሉ፣ ጤነኛ ያልሆኑ ልጆች። ይሄ የዚህ ውጤት መሆኑን ሳይንስም ጭምር ያረጋግጣል። ጤናማ ያልሆኑ አካል ጉዳተኛ የሆኑ እንዲሁም የአእምሮ መዝገም የሚያጋጥማቸው ልጆች ከቅርብ ዘመዶች ሊወለዱ ይችላሉ። እና እንዲህ አይነት አደጋ ስላለው እግዚአብሔር ይህንን የቅርብ ዝምድናን ሁኔታ በጣም አበክሮ ነው የከለከለው። በድሮ ዘመን አሁን እንደነ ሳራ በነ ሳራ በነ አብርሃም ዘመን አሁን ሳራ መካን ነበረች፣ ራሄል መካን ነበረች። እነዚህ በጣም ብዙዎቹ የምክንያት ችግር ነበረባቸው። ለምን? ዘመዶች ነበሩ።
አሁን ሳራ ያባቷ ልጅ ነው አብርሃምን ያገባችው። ሰው ስላል ነበር ሲጋቡ በጣም ችግር ነበር እና በብዙ ደግ ጥናት በብዙ ጸሎትና አመነት ነው የሚወልዱት እና ይሄ ችግሩ ከቅርብ ዝምድና ማንጻር የሚፈጠር መሆኑን በደንብ መገንዘብ ያስፈልጋል። ከሁለቱ ዘመዶች ከሁለቱ ቤተሰቦች የሚወጣው ዘረመል ውጤቱ ልጆች ላይ ይገለጣል እና በዘሌዋውያን 18:6 ላይ የቅርብ ዘመዳማቾች እንዳይጋቡ እግዚአብሔር ከልክሏል ማለት ነው። እንግዲህ በዚህ በአውሮፓ በስፔን የነበሩ ንጉሳውያን ቤተሰቦች ነበሩ። ሃብስበርግ ይባላል የነዚህ የንጉሳውያን ቤተሰቦች ስም። በ1556 ጀምሮ እስከ 17 ዓመተ ምህረት ድረስ ለ150 ዓመታት ያክል በንግስና ቆይቷል። ዘራቸው ማለት ነው የተላለፈ። ከዛ በኋላ ግን አጠቃላይ የዛ ቤተሰብ ዘር ጠፋ። ለምን እንደጠፋ ታውቃላችሁ? የስጋ ዘመዶች ሆነው ስለሚጋቡ ይሄ ንጉሳውያን ቤተሰቦች ናቸው። ከዝን ለከዝን ወንድም ለምናምን የተጋቡ ዘራቸውን እንጠካለን ብለው ግን ከ150 ዓመታት በኋላ ዘራቸው ልም ብሎ ከምድር ጋር ጠፋ ማለት ነው። እና ያ ንግስና ለሌላ ቤተዘመድ ተላለፈ። ያው ለክብራቸው ያደረጉት ነው የንግስናቸው ቤተሰባዊ ዘራቸው ደማቸው ከእጃቸው እንዳይወጣ ያደረጉት ነው። ግን የተፈጠረውን ህግና አምላክ የሰራውን የህይወት የህግ ድንበር አልፎ መሄድ ስላልቻለ መጥፋቱ ይነገራልና የስጋ ዝምድናን የሚከለክል እግዚአብሔር ህግ ወጣው። ከዚህ አንጻር ነው እንግዲህ ብዙ ነገር እግዚአብሔር አስቀድሞ ከሳይንስ በፊት እሱ ጥበበኛ ነው። ሳይንስ የመረመረው እና አሁን የሚያውጀው የሚጮህበትን እውነት ቀድሞ ለህዝቡ በሚገባ እንዲረዳው በህግ መጽሐፍ ገልጦ ሰዎች እንዳይጠቁ እንዳይጎዱ በሽተኞች እንዳይሆኑ ሲጠብቅና ሲከላከል እንደኖረ እንድንረዳ ነው። እግዚአብሔር ትልቅ አምላክ ነው። ጥበበኛ አምላክ ነው። ደግ አምላክ ነው። ሐኪማችን ጠባቂያችን የሚያስብልን ነው። ስሙ ብሩክ ይሆን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል። የእመቤታችን በረከት ይደርብን። እግዚአብሔር ሁላችንን ይባርክ። ቄስ አሸናፊ ነኝ። ደህና ቆዩ።